ጉልበት ያለው ነበር እንደዛ ፍናምን አልነበረምና ማለት የባህር ዛፍ ምናምን አልተዘጋም ነበር እና በዛን ጊዜ እነዚህ ቦታውን ደስ ትብሏቸው ሲያውተኝ በቃ እዚህ ቤተ መንግስት መመስረት አለብኝ ምክንያቱም እዛ ቤተ ጎንደር ቤተ መንግስት ላይ እትዬ ምንትዋብ ማለት ቋራኛ የቋራ ሰው ናቸው ማለት በከፋ ነው የምትጠኝና ለክ ሹኩቻ ነበር እዛ ቦታ ላይ አጼ በከፋ ደግሞ ስለነበር ማን ይያዘው ዙፋኑን ማን ያዘው ዙፋኑን የሚበል ሹኩቻ ስለነበር እነዛ ማዱ ቤተ መንግስት አልመሰረተም ብለው መጣው እዚህ ጋር ቤተ መንግስት መሰረቱ ለመጀመሪያ ጊዜ ቤተ መንግስቱ ሲመሰረት የነበረ የተመሰረተ ግንብ ይሄ ግንበገፊ ይባላል ግንበገፊ ገፊ አዎ ግንበገፊ ማለት የስቶር ማቴሪያል ማስቀመጫ ለአንድ ሺህ ሰራተኛ በአንድ አመት ነው የውሉ እንግዲህ እንደምታዩት ቤተ መንግስቱ በጣም ሰፊ ነው ብዙ እና ያለን ዙረት ጠቅላላ እንደዚህ አይነት ይሄ እንደዚህ አይነት እንደዚህ እንቁላል ግንቦች ያሉት ስድስት አሉት በዛን ሰዓት ላይ የመነኮሳት መቀመጫ ነበር ስድስቱ ግንብ መነኮሳት ነበር የሚቀመጡበትና ይሄ ለመጀመሪያ ጊዜ እንደምታዩተኝ ግንበገፊ ይባላል የስቶር ማስቀመጫ ነው ግንበገፊ የተባለበት በአንድ ሺህ ሰራተኛ በአንድ አመት ውስጥ ስላለቀ ነው አዎ ግንበገፊ ቶሎ በአንድ ጊዜ አለቀ ለማለት ተፈልጎ ነው ሲቀጥል አጼ በካፋ ታሞ ነበር ሞቱ ያፋቸው ተውሩ ግንበገፊ ተባለ ሁለት ጉን ተሰጠው እዚህ ጋር ልቀት ነበር ወደታች የለው ወደ ላይ ነበር ድሩሽ በ1881 ማሃዲስት ወይም ቡድሩሽ የሚባለው ከሱዳን እነሱ ናቸው በቦምብንትን አሊያንም በቦምብ አስመትቶታል እነሱም ደግሞ መጥቶ አቃጥሎታል እና የፈራረሰ በዛን ሰዓት ላይ እዚህ ደግሞ ንግስት ምንትዋብ በዛን ሰዓት ላይ ወደ ቤተክርስቲያን መግባት በማይችሉበት ሰዓት ላይ መቼም ሴቶቹ አንዳንዴ እንትን የተፈጥሮ እንትን አለ በዛ ምክንያት ወደዛ መግባት በማይችሉበት ሰዓት ላይ ሰራተኞቹና እሳቸው ወንዚች ጋር የሚጸልዩበት በ12 ታዋሪያቶች ስላሉ ነው ነበር በዛ ገብተን ያለን እዛ ላይ አርጎ የሚጸልዩበት እንትን ነበርች ቤተክርስቲያን ነበርች ያው እንደምታዩት መስኮቶች አሉ ከዚህ ጋር በዚህቻ እንዲታለች ፎቅና ምድር ነው የነበረ አሳያችኋለሁ የፎቅ ሞዳ እዛም አለ እዛቻ አካባቢ አድርገው 12ቱ ስላድኖች አስቀምጠው በሐዋርያቶቹ ስም ይሰግዱና ይጸልዩ ነበር እዚች ቦታ ላይ እና ይሄ የእትዬ ምንትዋብ የጸሎት ቤት ነው እቺ የጸሎት ቤት ነች ያው ፎቅ ነበር የነበር ፎቅ መወጣጫ ያው እዚህ ጋር ነው አሁን ቅሬታ ካሉ የተወሰናለ ያው ፎቅና ምድር እንዴት ሆነ ምናምን ልትይ ትችላላችሁ ያው እዚህ ጋር እንጨቶች መጋባቢያ ነበርውና አዎ ይሄ እንደዚህ ነበር ቅሬታ ካሉ ያው እዚህ ጋር አለ በዚህ መንገድ ነበር ፎቁ ካላይ የነበረውና በዚህ ጋር እዚያ ቀደም ዘች እንቁላል ግንብ ካልኳችሁ እዚህ ጋር ሁለቱ ጋር ደሚቆምባት ቻትች መስኮት ልትመስል ነገር ወደዚህ ይዛኒ ሰዓት ላይ ዘመኞቹ ቆመው ነበር ጦር እንዲያዙ መቼም እንግዲህ አዎ ዘመነ መሳፍን ፍላ አንዳንድ የሚታዩት ነገር አዎ ታቆጭ ብለው እንትኑ ንጉሱ እናሳቸው ወጭ ብለው ሌሎቹ ቆመው ነበር እንጠብቁት የመኖሪያ ቤታቸው ነው አሁን እንግሊዞች እንደሚያረጉት ማን ነው አህ እንደዛ መሰለኝ ይሄ ኮፍያ አርጎ ማንቁ ቀጥ ብሎ ማይንቀሳቀሰው ጋርድ በቃ እንደዛ ነበር እና ይሄ የቤቱ መኖሪያ ቤታቸው ነው እዚህ ጋር የግብጽ ጳጳስ እስክንድርያ ተባለ ነበር ድሮ ግብጽ አህ የግብጽ ጳጳስ አቡነ ዮሐንስ ነበሩ ከዛ ፊት ለፊት በዛ በዚህ ነበር ብቅ ብላ የሚባረኩት ምንትዋብ በዚህ ነበር ብቅ ብላ የሚባረኩት መወጣጫ በዛለው እና ወደዛ ግብጽ ጳጳስ ሞርዶ መጥቶ ወደዚህ አይመጣ እዚያው እዛ ሆኖ በቃ ማለት የስም ጉዳይ የተወሰነ እዛን ሰዓት ላይ በጣም ሹኩቻ ነበር ከዚህ ጋር ይሄ ሹኩቻ የነበረበት ምክንያት 150 አንተ ነበር 50 ዳቆን 50 መርጌታና 50 ካህናት ነበሩት ወላላ 150 ነበሩና
ከዛው ውስጥ አለቃ ተክሌ ልጅ አለቃ ተክሌ የሚባል ነበር ያ አባ ገብረ አንዳል የእሳቸው ልጅ ነበር የሚባል ኦኬ የተክሌ አቋቋም እሺ አንድ አደገኛ ሰው ነበር እሳቸው የነበሩበት ሰዓት ላይ ዲጋ እና ብዙ ነገሮችን ታሪኮች አሉ ወደ ውስጥ ገባ ብለን እናያቸዋለን እንከን አዲጋ በጣም በጎንደር የመጀመሪያ ጎንደር ላይ አንዶት እንደ አክሱም አንዶት ጎንደር ውስጥ ለመጀመሪያ ጊዜ ነበር አራት ክብክብ ሆነው እንደ አክሱም ያወጡ በቃ በአንድ ድንጋይ ተሰሩ የሚመስሉ ሀውልቶች ነበሩ በዛን ሰዓት ላይ እና እዚህ ጋር ቤተ መንግስቱ ተሰርቶች ደግሞ በጣም ውበት እዚያን እዛን አራት ነበሩ እና በጣም ቤተ መንግስቱ እንደዚህ እስከ ድረስ ነበር የወጡ እና በጣም የሚያምር ነበር በአንድ ድንጋይ የተሰራ ነገር ነው የሚመስለው የነበር ነው ግን እንደመጡ ዛን ጊዜ ወርቅ የሚመዘንበትኝ ወቄት የሚባል ነገር ነበር የወርቅ መመዘኛ እና በሺ የሚቆጠረው ወርቃቸውን ደስ ስላላቸው አውቶ ሰጧቸው ለሰራተኞቹ እና ምን ተብሎ ተሰየመ ሾቄት ወቄት አይደለም ሾቄት ተብሎ አሁን የቁልቁል እንዳለ ሾቄት ይባላል መስመሩ አታችሁ እንዳለ የጠቅላላ አጠቃላይ ሾቄት ይባላል ይሄ መሀሉ ቤተ መንግስቱ ማለት እቺ ወርታች ማለት ነው ሾቄት ማን ያፈረሰው ይሄንን ደርቡስ እንግሊዞቹ በቦምብ መጡ ጣሊያን ገብቶ ማለት ነው እዚህ ጣሊያን መሽጎ አዎ በሐፄ ኃይለ ሥላሴ ጣሊያን መሸገና እዚህ ጋር በቦምብ ተመት ኦ መሐዲሶቹ ደግሞ እንደዚህ ጣሊያኖች ነው ብዙም ያስመጡት ይሄን ለእንግሊዝ ነው በቦምብ የመጣው ባየ ባየ ከፈከፈቸው ይላል እዚህ ጋር ወደ አዳራሽ ሜጃ ነው የንግስቱ ቅድም ያልኳችሁ ቤታቸው ከዛ ነው እዚህ አድርገው ነው የሚመጡት ሳሎን እዚህ ጋር እንግዳ መቀበያ ያለች ይችላልኛው ምታዩታይ እናያት አለን ወደ ለበልተን በዛኛው እዚች ጋር እንደምናያት አሁን ተዘግታለች ድሮ ግን ሽንት ቤት ነበረች አሁን እንትን ነበር ወደታች የሚሄደው ታች ወርዶ ነበር የሚሄደው እና በቦይ ምናምን ነገር ወርዶ ነበር የሚሄደው እና እዚህ ጋር ሽንት ቤታቸው ነበር የንግስት ምትባል ሽንት ቤት ይሄ ሻወር ቤት ነው ዘውዳቸው ዘውዳቸው የሚቀመጠው ያው እዛ ካላይ ልብሳቸው ከዚህ ጋር ይቀመጣል ይሄ ያው ዘውዳቸው የቱ ጋር ከዛች ጋር ያው እንጨቶች ያሉ ከዛች ጋር እዚህ ጋር ልብሳቸው ይቀመጣል ያ የበርና በር ይዘጋል ሻወር ቤታቸው የነበር ሽንት ቤትና ሻወር ቤታቸው ማለት ነው ዋው በጣም ቅንጡ ነው ተውልድ ቀድም ያልከው እንደገመልክ እንደሳይሉም ይሄ ነገር ሁሉ ውስጥ ያለ ነው እኮ ምን ውስጥ እንዳለ ነው ግራ እየገባኝ ነው እናት እውነት ነው እግዚአብሔርም ምን ውስጥ እንዳለ ምን ውስጥ እንደገባ በጣም ይገርማል ሳሎን ቤት ነው በቃ እንግዳ መቀበያ ይሄ እልፍኛቸው እልፍኛቸው የነበረ እዚህ ጋር ነው ያው ብዙ ጊዜ እቺ ናት የሳሎን ቤት እናሳያቸዋለን ያልኩት እንግዲህ ያው እዚህ ጋር ሁለቱ ደግሞ እዚህ ጋር መጀመሪያ ንግስቲቱ ወደ ላይ ቤቷ መውጫ ነው እዚህ ጋር ደግሞ ግዴታ ሁለተኛ ወይ ጋርዶች የሚቀመጡበት እነዚህ እዚህ ላይ ላይ የሚቀመጡበት የንግስቲቱ ቤት ከላይ አይደል በዚህ መውጫው በዚህ ነው እዚህ ጋር ዘብኛ ግዴታ ይቀመጣል ግን ተቆይባቸዋል መሰለኝ አይ ደህና ደህና እንጠይቃለን እዚህ ጋር እንደምታዩት እንደሆነ ምን ትታያቸዋለች እንደዚህ አካባቢ ላይ ይሄ ቁም ሳጥን በጣም አሪፍ በጣም ጎበዝ ነው እህ እንግዲህ ታሪክም ያው የምታውቁ ከሆናችሁ ለመጀመሪያ ጊዜ አባይን መነሻ ከ ግብጽ ተነስቶ ኢትዮጵያን መጥቶ ያባይ መነሻ ያጠና ጀምስ ብሩስ ይባላል። አውሮፓዊ ተወላጅ እቺን ታቦተ ጽዮን ሁለት አላማ ነበሩ ታቦተ ጽዮንና አንዴ ሰርቆ ለመውሰድ ሌላ ደግሞ የኢትዮጵያን ድክመትና ጥንካሬ ለማየት የሚል ነበረ መጥቶ ሲል ይሄ ወደዛም ታዩት ሽንት ቤቱ ነው እሱ ጋር እዚህ ጋር ላይብረሪ ለአምስት ዓመት የኢትዮጵያን ታሪክ ጻፈ። መጽሐፍ መደርደሪያ ነው እንደምታያት ሳጥኑ እንትኖቹ መደርደሪያዎቹ ነበሩ እና በዛ ሰዓት ተቀምጧል እዚህ ለዛን ሰዓት ላይ የሰብም እንዳይሄድ ምን አደረጉ ንግስቷ ከዛች ጋር አስቀመጡትና ጋር ደዛ ጋር አስቀመጡና እዚህ ጋር መኖር ያደረገ ሽንት ቤቱ እዛ ጋር አለ
ዛ የትም እንዳይሄድ የትም ኢትዮጵያን ሂዶ ድክመታችን ሊናገር ነው ስለዚህ ቀመጥ ሲሉት ቁጭ ብሎ ኢትዮጵያን ታሪክ መጻፍ ጀመረ ያለሳቸው እንቅስቃሴ ያለሳቸው እንትን መንቀሳቀሳችንም ነበርና ለአምስት አመት የኢትዮጵያን ታሪክ በመጻፍ ጽፎ ከዚህ ለዓለም ያሳወቀ ያበይ መነሻ አጥንቶ የተናገረ ጀምስ ብሩስ የአውሮፓዊ ተወላጅ መቀመጫ ነበር እቺ ዋው Impressive. Fasil going to touch up. Oh. Where is he going to go? No. Where is he going to go? Okay. Where is he going to go? ሁለት እስራኤል አልጣሽ አራት ልጆች ነው የነበራቸው ልጅ ያሱ ሁለት እስራኤል አልጣሽና ኢዮሴ አስቴር አስቴር የሳቸው ልጆች እነዚህ ነበሩ እና እዚህ ላይ ልጅ ያሱ መጀመሪያ ጊዜ ዘውድናውን በንግስቲቱ በሞግዚት ነበር የተቀበሉት ለሳቸው ስላልሰጥም አይሰጥም ስለተባለ ሞግዚት ነው ነበር የሚያስተዳድሩት ሳቸው አይቻልም ተብሎ ነበር እና ምክንያቱም በዘራ ረጋረ እንደይ ነበር በሳቸው ስለዚህ እሱ በነግስና ንግስናውን መሰረጃ እንትሷ መሰረታችልምና ስለዚህ እሱ ማዘችልም የሱም ይዞ በቃ እንት ነበር የሚለው እሳቸው ነበር የሚያስተዳድሩት ሞግዚትነት ማለት ነው ይሄን እንደምታዩት ፍራስራሽም በዛን ሰዓት ላይ ቴክኒክና ሙያ የሚማሩበት ሴቶች ማለት ነው። ይሄ ባልትና የሚባል ነገር ነው። ቴክኒክና ሙያ ዛሬ ቴክኒክና ሙያ እንበለው። በፊት ግን ባልትና ነው የሚባለው። እና ይሄ ባልትና የሴቶች መማሪያ ነበርና ያ ምንድነው የሚማሩበት ሴት መስፋት መፍተል እንዲሁም ደግሞ ጠጅ ምናምን የሆነ አጠማመቅ እንደገና ደግሞ የዶሮ 12 ብልት ያወጡት ይየምዱባና የዶሮ መጀመሪያ ጊዜ ዶሮ 12 ብልት መኖራን ያስተማሩት እሳቸው ናቸው። አዎ እዚህ ጋ 12 ብልት ያወጣው እንደገና ጠጅ ምናምን ፈተል ፈተልም ሰፊትም አሁን እንደዚህ አሁን እኮ የሚገርመው መፍተል የሚያቀተው ስንት ነው አትችልም ምን ሰዓት አትችልም ኢትዮጵያዊ ነሽ አልችልም ኢትዮጵያዊ ነሽ ግን ይሁን ሻይቷ አለመቻል ከባድ በጣም አንድ የሚገርማችሁ የሆነ ሰርግ ቦታ ላይ ባል ምሽት ላይ ሰባት ሙሽራ መጥቶ ከሰባት ሙሽራ ባል ምሽት ነው አይደል? እና ኢትዮጵያን ባል እናስተዋውቅ ብለው ፈተለ ፈተል ይባሉ ከሰባት ሙሽራ ልጅ ብቻ ፈተለች የሚባሉ እና የድሮ ክሶች እየቀሩ ነው በቴክኒሻ በባህላዊ እንትን ብቻ ግን ደስ ይል ነበር በፊት እንትኑ ያለ እዚህ እዚህ በቃ በደንብ ጥበብ እድ በደንብ ያስተምራሉ እዚህ የጥበብ መማሪያ እዛ ጋር የምታያቸው እንግዲህ ያው ይሄ ይሄ ነው ፓላሱ አው ትልቁ አዳራሽ ሽኖ አዳራሽ ይባላል ሽኖ አዳራሽ ይባላል ዋናው ማለት ነው ዋናው እንግዲህ ቤተ መንግስቱ ትልቁ አዳራሽ ሽኖ አዳራሽ ይባላል ቀደም ያሽንት ቤቷ ልጅ ነበር አይሻ ልጅ ነበር ቀደም ይሄ አሃ የቀንበው ያየናት ማለት ነው እንግዲህ ጣጋብ ለነሱ ነገር እንይና በጣም የሚያምራል በጣም የሚገርም ነው አፈራሻላው ነጥና ይሄንን የሰራ እጅት እንደገባ እንኳን ያው እንክብካቤ ራሱ እኮ የሚገርምሽ ጎንደር ቤተም ቱሪዝም ባህልና ቱሪዝም በጣም ያሳዝነኛል ብዙ ነው ምን ይታያችኋል እስኪ ከዚህ ጋር በሮች አው መስቀልና አንበሳ አለ ሰው አለ እዛ ጋር አንበሳዎች ዞን አለ እንግዲህ መስቀሎች መስቀሎች የምታያቸው እንግዲህ ነው መስኮቶቹ ጋር ሶስት መስኮቶች አሉ ሶስት መስኮቶቹ ላይ ያሉ ቤተክርስቲያን መስቀሎች ደግሞ ያያቸው ዲፈረንስ አላቸው የአክሱም ጽዮን ማርያም የላሊበላ የጎንደር ቤተክርስቲያን የትኛው ነው የአክሱም ጽዮን ማርያም የመጀመሪያው አሃ የአክሱም ጽዮን ነው ላሊበላ የላሊበላው እንግዲህ ንጉሰ ነገስታት በነበሩበት እዛ በጎንደር ቤተ መንግስት እቺ ጎንደር ነች እና እነዚህ እንትኖቹ ማለት ነው ከላይ በሮቹ ላይ ደግሞ
አባ ሳሙኤል ዘዋልባ ባንበሳ ተቀመጠ። አባ ሳሙኤል እዛ ይወላችሁ ትንሽ ፈርሷል በቃ አሁን አይደለም። አ ታላይ ወለ እያያችሁት ነው ካንበሳ ላይ ተቀመጠ። አ አ እዚህ ላይ ደግሞ የግብጽ ጳጳስ ያልኳችሁ ምስራቸው እዚህ ጋር ተቀምጧል። ከላይ አፍሮ አይገባም ማለት አሁን መስቀል ማለት አ ላሊበላው አፍሮ አይገባም። ላሊበላም ጎንደሬ ጎንደሩ ራሱ አፍሮ አይገባም ማለት እኮ ጦርነት ይዘውት ይወጣሉ። ማዲስቶቹ ጋር ነው ብዙ ጊዜ ማዲስት ማለት ሱዳን ጋር ነው ብዙ ጊዜ ጦርነቱ የነበረና በቃ ድል አርጎ ይመለሳሉ። ኦኬ ማዲስቶቹ ድል አርጎ ሲመጡ አፍሮ አይገባም መስቀሉ ይዘው ነው የሚጓዙት የነበረና ዝሆን እዛ ጋር አለ። እዛ ጋር ዝሆን አለ። ዝሆን ቤተ መንግስቱ እንደ ዝሆን ትልቅ ዝሆን ነው አይደል? ትልቁ አዎ በጣም ቤተ መንግስቱ ትልቅ ቤተ መንግስቱ ነው ተብሎ ይታሰብ ነበር። አንበሳ ማለት ደግሞ ልጆች የሚሉት አንበሳ ነው ይብላው ያስቡ ነበር መንግስቱ። እና ቤተ መንግስቱ የተሰራበት እንግዲህ ያው ይሄ ነው። ታጋ አብረን እንየውና ደግሞ እዛ በኋላ ታሪኩን ነግራቸዋለሁ። ሽኖ አዳራሽ እንዴት ተባለ? ዋው it's so impressive ታሪኩን እንጨርስና ታሪኩ አይበልጥም ከፎቶ በጣም impressive አርጉ። ዋው ፎቅና ምንድን ነው ፎቅና ምንድን ነው? ኦኬ እንደው እንዲች ብለን ስናተ እዚህ ጋር ዋው በታችኛው በኩል ላይ የካህናቶቹ እንግዲህ 150 ብየሻለሁ ብያቸዋለሁ። እዛ ጋር አንስተው እስከዛ ድረስ ያው ቀንድ ነበረ ድሮ ሰዓት ላይ የካባ ማንጠልጠያ ምናምን ይሄ ጉድጓድ ጉድጓድ ነው። ካባ ለብሰው ካህናቶቹ የቤተክርስቲያን አርፍዶ ሲመጡ ግብረ ሰላም የሚበላበት ቤት ነውና ያው እዛ ጋር አስቀምጠ